ዛሬው ቶፒካችን የሚሆነው leadership qualities የአመራር ባህሪያት ይባሉ ደግሞ ያው ጥራት ያለው አመራር እንግዲህ ልንለው ከቻለን በቀጥታ ተረጎም ነው ግን የአመራር ባህሪያት ብለን ማለት እንችላለን ሰው በጥልቀት እንግዲህ የአመራር ባህሪያት የሚለውን እንደው ከማየታችን በፊት ማልባት ሁለት ሴሽን ሊወስድን ይችላል ይሄ quality of leaders የሚለው ወይም ደግሞ የአመራር ባህሪያት የሚለው ማለት ነው። ዛሬው ትልቁ ትኩረታችን የሚሆነው ለዚህ ኳሊቲ የሚያግዙ የአመራር ብቃቶች ሊደርሺፕ ኮምፒተንሲ የምንላቸው በጣም መሰረታዊ ናቸው። ስለዚህ በዚህ በሊደርሺፕ ዙሪያ እንግዲህ ምናልባት ዲፋይን ለማድረግ ያህል ነው መሪነት እንግዲህ ተጽዕኖ ፈጣሪነት ነው። መሪዎች የሚባሉት መንገዶችን የሚያውቁ መንገዶችን የሚሄዱ መንገዶችን የሚያሳዩ ናቸው። አንድ ሊደር ኢቫሉዌት የሚደረገው ኢፊሽንሲው ምን ያህል ኢፊሽንት ነው ብለን የምንለው በሚያሳየው የሊደርሺፕ ባህሪያት ካራክተሮች ኳሊቲዎች መሰረት ነው። ስነ አመራር ዘዴዎች እነዚህ ስትራቴጂዎች እና ካራክተርን በትልቁ የሚያጣምር ሆኖ ምናልባት ከሁለቱ አይኑረን ቢባል ግን ዊዛውት ስትራቴጂ ይሻላል ዊዛውት ሊደርሺፕ ዊዛውት ካራክተር ዊዛውት ስኪልስ የምንላቸው ከሚቀር የአመራር ብቃት በትልቁ አስፈላጊ እንደሆነ ማሰብ ይቻላል ማለት ነው። መሪነት ከራስ ባሻገር ለሰዎችም ስለሚሻገር ደግሞ ኃላፊነት መውሰድ ነው። ሰፊ ትክሻ የሚፈልግ ነገር ነው። የመሪነት ብቃት እንግዲህ በቆይታ ሂደት ውስጥም የሚረጋገጥ ነው መሪነት ማለት ነው። ስለዚህ ዛሬ በጣም እናተኩርባችኋለን ወዳልኳችሁ የአመራር ብቃቶች ወይ ደግሞ ሊደርሺፕ ኮምፒተንሲ የሚባሉት ነገሮች ለኳሊቲ ሊደርሺፕ ወይ ደግሞ ጥራት ላለው የሊደርሺፕ ስኪል በጣም ወሳኝ ናቸው። በጣም ቁልፍ ነው ለሊደርሺፕ ባህሪ የሚያንደረድረን ስለሆነ ሞስትሊ ዛሬ እሱ ላይ ነው የምናተኩረው በአብዛኛው የሚሆነው ማለት ነው። ሶ የአመራር ብቃት ምንድን ነው? የአመራር ብቃቶች ሲጀመር እንዳለንበት ኢንዱስትሪ፣ እንዳለንበት ነባራዊ ሁኔታ፣ እንዳለንበት ተቋም፣ እንዳለንበት ፋሚሊ፣ እንዳለንበት ከልቸር፣ እንዳለንበት ከባቢ ሁኔታ ከቤት ከራስ ይጀምርና ወደ ቤተሰብ ይቀጥላል። ጎረቤት ማህበረሰብ እያልን ባለንበት ስቴክት እንዲሁም ደግሞ በመስሪያ ቤቶቻችን እስከ ሀገር ደረጃ ዓለም ደረጃ ድረስ በእነኚህ ሁሉ በየትኛውም ኢንቫይሮንመንት ቢሆን በየትኛውም ኢንዱስትሪ ቢሆን አመራር ብቃት እንዳለንበት ሁኔታ እንደሚወሰን ታሳቢ ማድረግ ይቻላል። ጂም ሮን በሊደርሺፕ ዙሪያ ብዙ ይታወቃል እና ምን ይላል? If you want to be a leader who attracts quality people, the key is to become a people of quality yourself. ምክንያቱም ጥራት ያላቸውን ሰዎች የሚስብ መሪ መሆን ከፈለግ ዋናው ነገር ራስ ጥራት ያለው ሰው መሆን አለብህ። ወይም ደግሞ ጥራት ያለው መሪ ስትሆን ነው ጥራት ያላቸው ተማሪዎች ማግኘት የሚችለው ይላሉ። ሊደርሺፕ ኮምፒተንሲዎች እንግዲህ በጣም ወሳኝ ናቸው ብቃቶች፣ በተለይ ደግሞ ባለንበት ተቋም ባለንበት ኢንስቲትዩሽን ደግሞ በትልቁ ጎላ ብሎ የሚታይ ሊሆን ይችላል ማለት ነው። ስለዚህ እነዚህ የሊደርሺፕ ብቃቶች የአመራር ብቃቶች ኮምፒተንሲ የምንላቸው ምን ምን ናቸው ሲባል ዛሬ አንድ አራት ብቃቶችን አነሳላችኋለሁ እና በጣም መሰረታዊ ነው። ሰልፍ ሊደርሺፕ ብለን ባለፈው ስላል አንዱ መሰረታዊ ብቃት፣ ይሄ ብቃት ከሌለ ስለ ኳሊቲም ስለ ጥራትም ማውራት ስለማንችል የመጀመሪያው ምንድን ነው ሲባል ይሄ ብቃት ራስን ማስተዳደር ወይ ደግሞ ማኔጂንግ አወር ሰልፍስ ራሳችንን ማኔጅ ማድረግ። እና ይሄ ራስን ማስተዳደር ሲባል ምንድን ነው? ምን ማለት ነው? ራስን ማስተዳደር ስንል የመማር ልምምድን ማዳበር ማለት ነው። ቀልጣፋ የሆነ የመማር ልምምድን ክህሎትን ማዳበር ወይ ደግሞ አጂሊቲ የሚሉት ማለት ነው። እንግዲህ በእንግሊዘኛው የመማር የለርኒንግ ሀቢት ያስፈልገናል። ይሄ ደግሞ መቼ አይተነዋል ሲባል በኮቪድ ወቅት አይተነዋል። ኮቪድ በጣም አስተምሮናል። ፍጥነት ያለው adaptability ለአካባቢያችን ቀልጠፍ ያለ adaptability እንደሚያስፈልግ የታየበት ሁኔታ ነው። ለኮቪድ ሁኔታ አዳፕት ያላደረጉ ሰዎች፣ ያላደረጉ ተቋማት፣ ያላደረጉ መሪዎች 2020ን መሻገር አልቻሉ። ለብዙዎች ደግሞ አዳፕት አድርገው ብዙ ተቋማት ያሰራር ሂደታቸውን የቀየሩበት ምናልባትም ደግሞ ላይፍ ኢቭን በዚህ በዲጂታል ወርልዱ በአዳዲስ አሰራር ስራዎች ሜቢ ይሄዚ የኤአይም የተፋጠነበት አንዱ ፑሽ የሚሆነው የኮቪድ የፈጠረው ጫና ነው። በዛ ሞመንት የተፈጠረው የሊደርሺፕ አዳፕቲቪቲ ብዙ ክሪኤቲቪቲዎችን እንዲጨምሩ አድርጓል። ስለዚህ ቀልጣፋ መሪዎች ለውጥን አይፈሩም ማለት ነው፣ ይልቁንም ያቅፉታል፣ ኢምብራስ ያደርጉታል ማለት ነው። ወይም ደግሞ ሲመጣ
ኦኬ ምን ማድረግ አለብኝ ብለው ሪኢንቬንት ነው የሚያደርጉት ወይ ደግሞ መንገዶችን ነው የሚፈልጉት ማለት ነው። ስለዚህ አንዱ የሚያስፈልገን ነገር ራስን ማስተዳደር ስንል ለሁኔታዎች ከተለዋዋጭ ሁኔታዎች ጋር ራስን ማላመድ አዳፕት ማድረግ የሚያስችል አቅም ያስፈልገናል ማለት ነው። ቀልጣፋ መሪዎች እንግዲህ ጥንካሬያቸውና ድክመታቸውን ያውቃሉ። ያ ነው ቀልጣፋ የሚያስባላቸው ወይም ደግሞ ስትሬንግዝ እና ዊክነሳቸውን ሪኮግናይዝ ማድረግ አለባቸው። ባለፈው ስለ ስወት ብለን አውርተናል። ስትሬንግዝ፣ ዊክነስ፣ ኦፖርቹኒቲ፣ ትሬቶቻቸውን የበዝሪያችን ያለውን ምን እድል አለ፣ ምን ድክመት አለ፣ ምን ጥንካሬ አለ፣ ምን ሊሻሻል ከውጭም ከውስጥም፣ መሰረታዊ ስኪል በምንላቸው የእኛ ክህሎት በሆኑ ነገሮች ጥንካሬያችን ላይ ማጉላት፣ እነዚህ ፍላጎቶች ምንላቸው፣ ሶፍት ስኪሎች ምንላቸው፣ የአቲቱድ ችግር ሊሆን ይችላል፣ ወይም ደግሞ መሰረታዊ ምንላቸው የእኛ ምርጫዎች በምንላቸው ደግሞ ድክመታችን የግድ መቀረፍ እንዳለበት። መሰረታዊ ነገር እንግዲህ ራስን ማስተዳደር የሚባለው ላይ መማርና ልምድ መቅሰም፣ ቀልጣፋ የሆነ አካሄድ መውሰድ የሚባለው በጣም መሰረታዊ ነው ማለት ነው፣ ለአንድ መሪ ብቁ እንዲሆን ማለት ነው። ሌላው ራስን የሚመራ መሪ የመቋቋም ችሎታ አለው ነገሮችን፣ ይሄ ሬዚሊየንስ የሚባለውን ነገር ማለት ነው። ይለማመዳል ማለት ነው። ተለማምዶሹ አለው፣ ልምምዱ አለው ለነገሮች። ሁሉንም ነገር እንደ ቻሌንጅ አይቶ ስለማይገፋ ልምምድ ያዳብራል እና አንዱ ቻሌንጅ ለሌላኛው መማሪያ ይሆናል እና ጽናት ያዳብራል ማለት ነው። ለዚህ ደግሞ አንዳንዴ እናሸንፋለን፣ አንዳንዴ እንማራለን። ስለዚህ ይሄ ሬዚሊየንት የሆነ ወይ ደግሞ የመቋቋም ችሎታ ያለው ብርታት ያለው መሪ ሁኔታዎችን የመቋቋም ድፍረት አለው ማለት ነው። በአስቸጋሪ ሁኔታዎች ላይ አሁን መሪ ራሱ የሚያስፈልገው መቼ ነው ሲባል፣ በነገራችን ላይ በኖርማል ሁኔታ አይደለም። አገራት ሲቸገሩ፣ ተቋማት ሲቸገሩ ነው መሪዎች የሚወጡት። መጥፎ ጊዜያት፣ ሬዚሊየንስ ጽናት የሚፈልጉ ጊዜያት በነገራችን ላይ መሪዎችን ያወጣሉ እንጂ አይፈቱም። ለዛ ነው ብዙ ባለፈውም ስለ ቴዎዶር ሩዝቬልት ነግሬያቸዋል፣ ምን ያህል በአካል ግድፈት እንደነበረበት። አባቱ አንተ አትችልም፣ አይንህ ማየት የማይችል አስማቲክ የሆንክ ሰውነት የቀጨጨ ቪዥን ኢምፔርመንት ያለህ ምናምን ብሎ ዲስከሬጅ ሊያደርገው ሲሞገር፣ ነገር ግን እሱን አዌር ከሆነ በኋላ ቅድም ምን ብለናል፣ ድክመትና ጥንካሬያቸውን ያውቃሉ። ቴዎዶር ሩዝቬልት ያንን ካወቀ በኋላ የሄደበትን ጆርኒ እያወራኋችሁ ነበረ። ከፖሊስ ኮሚሽነርነት ተነስቶ እስከ አገር መሪነት እንዴት በጽናት እንደደረሰ እና ቴዎዶር ሩዝቬልት ጽናቱ የሚረጋገጠው ራሱን ለማስተማር ባለው ሂደት ውስጥም እንደሆነ እና ህይወቱ ባለፈበት ወቅት እንኳ ህይወቱ ካረፈበት አልጋ ሄደው ሊያነሱት ሲሞክሩ አንሶላውና ደረቱ ስር መጽሐፍ ነው ያገኙት። ዊች ሚንስ ሁሌ ራሱን ማስተማር፣ ሁሌ መጽናት፣ ነገን ማየት የሚባለው ነገር ክህሎት ስላለው ማለት ነው። ይሄ አንዱ ብቃት ነው፣ ራስን የማስተዳደር አቅም ማለት ነው። ሌላኛው ራስን በማስተዳደር ውስጥ መሪዎች የሚያስፈልጋቸው ብቃት ምንድን ነው ሲባል፣ ጠንካራ የሆነ የተግባቦት ክህሎት። ይሄ ማለትም ማለት ነው ለሚያስተዳድሯቸው ሰዎችና ወደ ጎንም ካሉ ሰዎች ጋር፣ ወደ ታችም ወደ ላይም ካሉ ሰዎች ጋር፣ ወደ ላይም ኢንፍሉዌንስ ማድረግ፣ ወደ ጎንም ወደ ታችም ተጽዕኖ ማሳደር ስላለባቸው መሪዎች ግልጽ የሆነ ያልተደበቀ ኢንፎርሜሽንን ግልጽ የማድረግ ልምምድ አላቸው። ለሌሎችም ያስተምራሉ፣ ራሳቸውንም ምስጢር ደባቂ መረጃ ደባቂዎች አይደሉም። ለዚህ እንደ ምሳሌ የማነሳላችሁ አንድ ሁለት ቦታዎች ላይ ያየሁት ኤክስፖዠር ነው። ሁለቱ ሰዎች ጋር ያየሁት ክህሎት ይለያይ ነበር። አንደኛው የነበሩትን ፉትፕሪንቶች፣ ከዚህ በፊት ይሰራቸው የነበሩትን ነገሮች በሙሉ ሃይድ የማድረግ የመደበቅ እና ግልጽነት፣ ስራው እንዴት ይሰራ እንደነበረ፣ ፕሮሰሱ እንዴት እንደነበረ ለማሳየት ለመግለጥ ፈቃደኛ አልነበረም። ፖዚሽኑ የአመራር ቦታ ነው እና ከሱ በታች ለነበሩ ሰዎችም እንዴት ይሰራ እንደነበረ ምን ይሰራ እንደነበረ የሚያውቁት ነገር የለም። አንዳንድ ሰዎች እነሱ ከሄዱ በኋላ በቃ ስራ እኮ ቀረ ከነሱ በኋላ፣ መሪነት ከነሱ በኋላ እንዲባሉ የሚፈልጉ ሰዎች አሉ። ምናልባት በእግር ኳሱ የማንቸስተር ደጋፊዎች እዚህ ትኖራላችሁ፣ በጣም እንደው ተቃጠልን በማንቸስተር ትላላችሁ እና ምን ሲሉ ሰማሉ የማንቸስተር ደጋፊዎች፣ እንደው አሌክስ ፈርጉሰን በዘመኑ በጣም ታዋቂ እና ማንቸስተርን ሰክሰስፉል ያደረገው አሰልጣኝ ነው እና የሆነ ቁልፍ ደብቆ ነው እንዴ ቆልፎበት ነው ሄደው የስኬትን ምስጢር ይላሉ። እና ሜቢ ምን እላለሁ እኔ አንዳንዴ፣ ኦኬ አሌክስ ፈርጉሰን ከሱ ወዲያማ አሰልጣኝ የለም እንዲባል ምናልባት ነገሮችን ሲስተሙን ዱፕሊኬት አላደረገም
እዛ ቲም ውስጥ ጥንካሬ እንዴት እንደሚማር አንድ ሰው ምናልባት ያለፉት አመታት ሰክሰስ ስቶሪም ካለው ምን ምን ሪሲፒ ምን ምን ቁም ነገሮችን ተጠቅሞ ሲኬት ይሆን እንደነበር ወይ ዶክመንት አያደርግም ወይ ይደብቅ ነበር ማለት ነው ይሄ መሪ ብየላለው እና መሪዎች መረጃ አይደብቁ በግልጽ ኮሚኒኬት ያደርጋሉ ወደ ሌላውም ያስተላልፋሉ የመሪዎች አንዱ ኳሊቲ ምንድነው መሪዎችን ሌሎች መሪዎችን መተካት ማፍራት ስለሆነ መሪ ብቃቱ የሚለካው ጥሩ ተከታይ በማፍራት ሳይሆን ጥሩ መሪ በመውለድ በማፍጠር ስለሆነ ስለዚህ እኔ የገጠሙኝ ሰዎች አንደኛው ጥሩ ተሞክሮ ነው እንግዲህ የነበረበትን በሙሉ ስሙዝ አደረገልኝ የሚገርማችሁ ግን እነኚህ ደብቀው ነገሮችን የሚሄዱ መሪዎች እናንተን ብርቱ ያደርጓችሁና እማታቋቸው ነገሮች ሁሉ በደንብ እንድትመረምሩ ዲግ እንድታረጉ ከዜሮ እንድትነሱ ያደርጓችሁና ብዙ ነገር እንድትማሩ ያደርጓችኋልና እኔ በወቅቱ ተጠቅሚያለሁ እና ያንን ያጡታል እነኚህ ሰዎች የበለጠ እንደውም ብርቱ ሰው ነው የሚያደርጓችሁ ይሄ ስኪል እንግዲህ ፕራክቲስ ከተደረገ ከተገበረ ጥሩ የሆነ የተግባቦት ስትሮንግ ኮሚኒኬሽን ስኪል ካለው አንድ መሪ ራሱን ማስተዳደር ችሏል ወደሚለው መሄድ እንችላለን ይሄ ደግሞ ሲተገበር ምን ይጠቅማል ከተባለ የሰራተኞቻችንን አፈጻጸም ወይ ደግሞ ፐርፎርማንስ ምንለው በስራ አካባቢ በቤተሰብ አካባቢም ከሆነ ይሄንን ጉድለት እየፈጠረ ያለ ነው ጥሩ ከሆነ በዚህ ተግባቦት ፕሮዳክቲቪቲ ይጨምራል ፐርፎርማንስ የሚባለው ነገር ይጨምራል ማለት ነው በዛ ሂደት ውስጥ የኛ የበታቾቻችን ከኛ ጋር የሚሰሩ ቲሞቻችን ፕሮዳክቲቪቲያቸው ምርታማነታቸው ጨመረ ማለት የኔ ፐርፎርማንስ ነው ሊደሩ የሚለካው በዛ ነው የግድሱ ወርዶ ስለሰራቸው ሳይሆን ኮርኔት ማድረጉ አንዱ ስኬል ስለሆነ ሌላው እንግዲህ ራስን ማስተዳደር የሚባለው ክህሎት ላይ ምንድን ነው ሲባል ሌላው ይሄ ኦርጋናይዜሽናል ሲቲዝንሺፕ ቢሄቪየር የሚሉታል ወይ ደግሞ ኦሲቢ ይላል ምን ማለት ነው ኦርጋናይዜሽናል ሲቲዝንሺፕ ቢሄቪየር ማለት ምናልባት በቢዝነስ ማኔጅመንት ናምን ያጠናችሁ ሰዎች ታውቁታላችሁ ምንድን ነው ሲባል አውንታዊና ገንቢ የሰራተኛ ወይ ደግሞ የአመራር ድርጊቶችንና ባህሪያትን ለመግለጽ የምንጠቀምበት ቃል ኦርጋናይዜሽናል ሲቲዝንሺፕ ቢሄቪየር ማለት ያለንበት ተቋም የዜግነት ባህሪ አሁን አንድ ሀገር ውስጥ አንድ ሰው ፓትሪዮቲዝም ሲባል ወይ ደግሞ ጀግንነት ሲባል ምን ማለት ነው አንድ ዜጋ ጀግና የሚባለው አገሩን አክብሮ የሚኖርበትን ማህበረሰብ አክብሮ ምንላቸው እሴቶች አሉ አይደለ? ልክ እንደዚህ ደግሞ በተቋማት በማህበራት ሂደት ውስጥ ደግሞ ኦርጋናይዜሽናል ሲቲዝንሺፕ ቢሄቪየር የዛ ተቋም የዜግነት ባህሪ ያሳያል ማለት ነው ያሰው ያ ማለት አውንታዊ ተግባራትን ድርጊቶችንና ባህሪዎችን ሲለማመድ ማለት ነው ያ ማለት ይሄ የድርጅት ባህል የምንለው ውስጥም በትልቁ የሚንጸባረቅ እዚህ አንዱ ክህሎት ይሄ ነው ማለት ነው። እዚህ መጀመሪያው እነዚህን ሐሳቦች ማስተዋል ጠቃሚ ነው ራስን መምራት የሚባለው። ቀጣዩ ክህሎት ምንድነው? ቀጣዩ ባህሪ ምንድነው? የዚህ የኮምፒተንት ወይ ደግሞ ብቃት አለው ምንለው መሪ